ጀምር። የተወለድኩት ጅጅጋ ነው። እዛ ኤሌመንተሪ ስኩል ከጀመርኩ አዲስ አበባ ፎሎ አፕ ከተከታተልኩ በኋላ ዊንጌት ሴኮንደሪ ስኩል ገብቼ እዛ ትምህርት እያለሁ በደረገ ጊዜ ነበር። ያው በነበረ ሁኔታ ችግር ነበር ትንሽ። በዛ ምክንያት በቀይ ሽብር በሚባልበት ጊዜ እንደ ብዙ ጓደኞቼ ሀገርን ጥዬ ለመውጣት ተገድጃለሁ። ከዛ ወጥቼ አንድ አመት ተኩል ያህል ባህር ላይ ከሰራሁ በኋላ እንደ አጋጣሚ ሆኖ ድድል ሆኖ ሆላንድ ለመግባት ችያለሁ። ሆላንድ ስገባ በጣም ወጣት ነበርኩ። ማቋሷን ነበረ፣ ብቻዬን ነበር። እንደ ማንም እንደሚያደርገው እዛ ገብቼ ስደተኝነት ጠየቅኩኝ። መጀመሪያ አካባቢ አልተቀበሉኝም ነበር። ያው እኔም ወዲያው ቶሎ ብዬ ከአምስተርዳም ከተማ ውጥቼ ወደ ገጠር ላኩኝ ብያቸው፣ እዛ ትምህርቴን ለመቀጠል ስለፈለጉ። እዛ ደግሞ ትምህርታቸው በቋንቋቸው ስለሆነ ቋንቋቸውን ለመማር የምችለው በግድ ከከተማ መውጣት ስለነበረብኝ ከተማ ውስጥ ከሌላ ወደ ገጠር ላኩኝ ብያቸው፣ አንድ የሆነ ትንሽ ገጠር ልከውኝ እዛ በአጭር ጊዜ ውስጥ ቋንቋቸውን ችዬ ወደ መሰረታዊ ትምህርት ጀመርኩ። ስጀምር ትምህርቴን ጀመርኩት የፓይለት ለመሆን ሀሳብ ነበረኝ፣ ግን በነበረው ሁኔታ መሆን አልተቻለም። ስኮላርሽፕ ተሰጠኝ እና በማድረገው ጥረት ስለደገፉኝ በኋላ ከዛ ወደ ስኮላርሽፕ ሰጥተውኝ ትምህርቴ መከታተል ጀመርኩ። ከዛ ኤሌክትሮኒክስ ለማለ ቤት ትምህርቴ ጀመርኩ። ከዛ ጀመርኩኝ ኤሌክትሮኒክስ ተማርኩኝ። ያው የአስር ዓመት ትምህርት ነበር ጠቅላላ ግራጁዌት ለማድረግ። እኔ ግን በስምንት ዓመት ጨረስኩት። ከዛ ግራጁዌት እንዳደረግኩ ዲግሪ እንደተቀበልኩ ትልቅ የሆላንድ ካምፓኒ ውስጥ ኢኖቬሽን ኢንጂነር ሆኜ ስራዬን ጀመርኩ። እዛ 15 ዓመት ሰራው። በማዕከሉ ሆላንድ ውስጥ እንግዲህ ሆላንድ የሚታወቀው ብዙ ጊዜ እዚህ ኢትዮጵያ ውስጥ ያሉት የላዳ መኪናዎች ከዛ ነው የመጡት። ስለዚህ ሁሉም ያለ ሰው እዛ ያችን ነገር ይልካል። እኔም መላክ ጀመርኩኝ። ከዛም ብዙ መኪና ወደ ኢትዮጵያ ላኩኝ። ይህ እንግዲህ ምስራው ከስራ ጋር አብሬ ነበር ምስራው። በኋላ ግን ያን መኪናዎች ስልክ ብዙ ጊዜ የሚቀርብልኝ ጥያቄ እንዴት ይህን መኪና ትልካለ፣ የስራ ባልደረቦች እንዴት ይህን መኪና ትልካለ? ምክንያቱ መጨረሻ የሞቱ መኪናዎች ናቸው፣ የወደቁ መኪናዎች ናቸው እና ምንም ዋጋ የላቸው እንዴት ትልካለ ምናምን ስለሚለው ትንሽ ይሰማኝ ነበር። በኋላ እና ደግሞ የነበረው ያኔ የሚሸጥበት ዋጋ እዚህ ድሮ ከ20 ዓመት በፊት መኪናው አዲስ ሆኖ ሆላንድ ከሚሸጥበት በድብር በጥፍ ነው የሚሸጠው። ስለዚህ ይሄ ከሆነ ለምን እቃውን ፈልጎ አዲሱን ኢትዮጵያ ውስጥ አስቴምብል አናደርግም የሚል ሀሳብ መጣለኝ። ያንን ሀሳብ ይዤ የሆላንድ መንግስት ጋር ሄጄ ጠየኳቸው። እንዲህ እንደዚህ ያሰበለኝ ሀገር ሄጄ ነው ስራ ስላቸው፣ እነሱ በብዙ ነገር ሀሳቡ በጣም ደገፉት። ግን ባክግራውንድ ኤሌክትሮኒክስ ፓወር ኤሌክትሮኒክስ ስለሆነ ይሄን ነገር ለማድረግ የግድ እውቀት ያለ ሰው ፓርትነር ያስፈልጋል አለኝ። እና እሱን ከዛ ወጥቼ ከዛ የኔ ድሮ ማናጀር የነበረ አማክሬው ከእሱ ጋር ሆነን ሆላንድ ውስጥ አንደኛ የተባለ እዚህ አሴምብሊ ላይ ውስጥ ያለ ካምፓኒ አገኘ። እሱን አነጋገርናቸው። መጀመሪያ ትንሽ እንትን ነበር፣ የሁለት ሶስት ጊዜ ደግመን አነጋገርናቸው። ከዛ እሺ አሉን። አብረን ሀይዘን ሄደን ሆላንድ መንግስት ጋር አሁን ሁለትንም እኔ ኢትዮጵያን አውቃለሁ፣ ስራውን አውቃለሁ፣ እነሱ ኖሌጅ አላቸው። ስለዚህ ሁለታችን መስራት እንፈልጋለን አላቸው። እነሱ በቃ እንደዚያ ሲሆን እሺ አሉ፣ ፈቀዱልን። ከዛ በ2005 ጃንዋሪ ላይ እዚህ መጥተን ይሄን የሆኑን ያለንበት ካምፓኒ ሆላንድ ካር የሚለው ካምፓኒ አቋቋመ። አቋቋም ነው ያው አላማችን ምንድን ነው? የቤት መኪና እዚህ ገጣጥመን ገበያ ማቅረብ ነው። ወደዛ እመጣለሁ። እንግዲህ ወደዚህ ኢንቨስትመንት እንዴት እንደገቡ ነግረውኛል። ወደዛ አንዳንድ ጥያቄዎች አሉ። ከዚያ በፊት ግን እንደው ስለ ቤተሰቡ ማውራት እንችላለን? ትዳር መስርተዋል? ቻሉት? ያው እንትን እንዳልኩኝ እዛ ገብቼ ስራ
ትምህርት ቤት እንደገባሁ አንድ አመት እንደሆነኝ አንድ የሆላንድ ዜጋ ነበረች ሴት ተዋወቅኩኝ አብረን ነበር ብዙ ጊዜ አብረን ሆነናል ከዛ ተጋባን እና አንድ ልጅ አለችኝ ያሳ ልጅ ማለት 13 አመት ሆነ እና እንት ማውን ሆላንድ ላይ ነው አሁን እዛ ነው የሚኖረው እንደነገሩኝ ቀድሞ ሆኖ መኪና ይልኩ ስለነበረ በተለይ እነዚህ ላዳዎችን በዛ ምክንያት ወደዚህ ቢዝነስ እንደገቡ ነግረውኛል ከዛው ጪላ ምክንያት አሉት ማለት ይሄን ማነሳበት ምክንያት ምንድነው ምናልባት ኢትዮጵያውያን ያሮጌ መኪና ስለሚገዙ ወይ ደግሞ እዚህ ያለው አብዛኛው ህብረተሰብ ክፍል መኪና ስለማይጠቀም እንደዚህ የማገዝ ሐሳብ ኑሮት ነው ሌላ ምክንያት ያው ስራውን ሲጀምር ኃይለኛ ሪሶርስ ቼኒንግ ማለት እንግዲህ ጥሩ ስራ ነበረኝ ጥሩ ኢንካም አልነበረኝ ያን ጊዜ እነ ስራ ሲጀምር በኃይለ በጣም ሪስክ ነበር ግን የሆነ እኔ ሁሌ ቻሌንጅ ፈልጋለሁ የሆነ ነገር ሲደጋገምብኝ አልፈልግም ያ ስለሆነ ሐሳቡ ደግሞ ይሄ ነገር ማድረግ አትሊስት በህይወት ያን ነገር ሰርቻለሁ ለሀገሬም ቢሆን ምንም ሐሳብ ነበር እና ያንን ነገር ተመርኩዤ እና ደግሞ መኪና ኢዚሊ አክሰስብል መሆን ይችላል መርካሽ ይሄን ያህል መኪና መሆን የለበትም ይሄን ሐሳብ ውስጥ ነበርኝ በዛ ምክንያት ነው ይሄን አደርጋለሁ የሰጉት እንጂ በ የኢንካም ምንድነው ያ ገንዘብ አጥርፋለሁ ይሄ ምንም አይደለም ይሄ ስራ በጣም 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 ከባድ ስራ ነው በጣም በጣም ዲቮሽን በጣም ብዙ ነገር ሳክሪፋይስ አድርገን የምሰራው ስራ ነው የነበረኝ ኑሮ በሳምንት 32 ሰዓት ነበር የምሰራው እና 5 6 ጊዜ በአመት ቫኬሽን እንደም ማገየርኩ ነው ኑሮ እና ምንም አልጎደለብኝም እና ለገንዘብ ይች ሳይሆን ሰራሁት የሆነ ራሴ ዲቮሽን ስለነበረኝ ነው ግን እና በዚህ ስራም ብዬ ጀመርኩት ያው ሲጀምረው እንዳልኩት ብዙ እንት ነበር ቻሌንጅ ነበር ሪስክም ነበረው ግን ያው ከታገልኩ ሪስኩን ወጣው ያን ጀመርኩት ሆላንዳዊን ጋር ያላችሁ አግሪመንት ምንድነው እንግዲህ ይሄ ድርጅቱ ሼር ድርጅት ሼር ጆይንት ቬንቸር ነው ጆይንት ቬንቸር ማለት ያው እነሱ ድርጅቱ የሁለት ነው ትሬንቶ የሚባል ካምፓኒ እና የኔ ነው ሁለታችንም ያለን ሼር 50% 50% ነው ያ ነው ያው እንደጀመርን መኪናውን ስንጀምር የፊያት ሲስተር ካምፓኒ ቱርክ ውስጥ አለ ከነሱ ነበር ያመጣነው አላማችንም ያው ፊያት ላዳን የሚመስል መኪና እናምጣ ብለን ነበር ጀመርነው ለክ መኪናው እንዳመጣ ግን ማርኬቱ እንደዚህ መኪና ምንም መንገድ እንደማይቀበለን አወቀን ቶሎ ብለን ያ መኪና ተገላግለን ይሄው ከዛ በኋላ ከቻይናዎች ጋር ሊፋ ከሚባል ቻምፓኒ ቻይና ተነጋግረን ከነሱ ጋር እቺናውን ካረንትሊ ያለችው መኪና አባይ መኪና ይዘን ገበያ አስገባ። እናንተ ዋንኛ ተጠቃሚ ማን ነው ብላችሁ ወደ ገበያ ስለምትጀምሩ? አሁን እንግዲህ ታርጌታችን ሚድል ክላስ እና ድርጅቶች የመንግስት ቢሮዎች ናቸው። ድርጅቶች እንደ ቢባንኮች ትራንስ ኢንተርፕራይዝ ድርጅቶች የመንግስት ባንኮች መንግስት ቢሮዎች እና ግለሰቦች በተለይ አሁን እዚህ ሰከንዳንድ መኪና ፈልጉ እነሱ ላይ ነው ታርጌታችን ያለው። አሁን ምክንያቱም ያለንኛ የሰከንዳንድ የመኪና ዋጋ ከ20 አመት ካለው ሰከንዳንድ መኪና ጋር አንድ አይነት ዋጋ ነው። ስለዚህ ለህብረተሰቡ ያን መገዝቶ የሰከንዳንድ መኪና ገዝቶ ቀጥታ ጋራዥ ነው የሚሄደው ሞተር ክላስ 2000 ክላስ 2000 የሚሄድ ስለዚህ ለህብረተሰቡ ይሄ ጥሩ ነው እና ያይ ታርጌታችን እዛ ላይ ነው ያለው። ነገር ግን አሁን መጀመሪያ አካባቢ የመጀመሪያው አሁን የቆመችው ላዳ የምትመስል አይነት መኪናውም ስትመጣ አሁንም ያለው አባይ መኪና ይሄ መካከለኛ ገበያ ያለውን የህብረተሰብ ያገናዘበ ነው ብለው ያስባሉ? አዎ ይሄ አሁን እንግዲህ እኛ አላማችን ሶስት አይነት አለ ምንድነው ይሄኛው ያው ሚዲየም ክላሱ ቶሎ መኪና መግዛት የሚችል ነው ከዚህ ቀጥሎ ያለው ሁለተኛ ደረጃ ሃይር ክላስ ከዚህ ከፍ ያለ አማሽም ትባል መኪና ከሚቀጥለው ሶስት ወር ውስጥ እናወጣለን ከዛ ደግሞ ከሶስት ወር በኋላ ሎወር ክላስ የሚባል ዋጋው አነስ ያለ ናኦሚ የምትባል መኪና በልጅን የተሰየመችው እሷን እናወጣለን ስለዚህ ሁሉንም ሬንጅ እንትከበር ለማድረግ ነው አላማችን ነገር ግን እኔ ምን አስቤ ነው ምናልባት የግል አስተያየቴ ሊሆን ይችላል የመጀመሪያው መኪና ስታወጡ አብዛኛው የህብረተሰብ ክፍል እግረኛ ነው
ትንሽ መግዛት የሚችለውም መኪና ለመግዛት ሲሞክር የሰከንድ ሃንድ መኪናዎችን ነው የሚገዛው። እነዛ ደግሞ የሚገዙበት ዋጋ ይታወቃል። ስለዚህ አግራችን የመኪና መገጣጠሚያ አፍሪካ ተሰራ ሲባል ጀመረ ሲባል እነዚህ ሰከንድ ሃንድ መኪና የሚገዙ የህብረተሰብ ክፍሎች አዲስ የሆነ ግን በዛ በሚገዙበት ዋጋ ለገበያ ይቀርባል የሚል ግምት ነበር። ነገር ግን አይደለም፣ ውድ መሰለኝ የመጀመሪያዎቹ። አሁን ያለው ዋጋ ወንቱ አሁን ያለው ዋጋ እንግዲህ ውድ አይደለም። አሁን እንዲህ ማርኬት የምናይበት ጊዜ አይደለም። መቶ ወያኔ የሚባል መኪና በአሁኑ ጊዜ ማርኬት ላይ 165 በ70 ሺህ ብር ነው ሸጠው እና የኛ መኪና 165 ሺህ ብር ነው እና ይሄ 20 ዓመት ያገለግል መኪና ይዛ የተሸጠ እኛ 165 ስንሸጥ ውድ ማለት አለም። ኦፍኮርስ ለአንድ ሰው ያን ገንዘብ አፎርድ ሊያደርገው ላይባ አይችልም። ግን እኛ ሁሉንም ይሄንን እንኳን ለመውረድ ዋጋ ያቻልን ምንድን ነው? ያው በስንት ትግል ከመንግስት የታክስ አድቫንቴጅ ላገኘ ነው እና የሚወስነው ዋናው የመኪና ዋጋ የሚወስነው ታክስ ነው፣ ቀረጥ ነው። እስከዚህ ድረስ ለመውረድ ይቻልን ይሄን ነው እና አሁንም ቢሆን እየታገልን ያለ ነው ዋጋ ለመጨመር ነው ግን በሚቀጥለው ወር እንደምንጨምር ነው። ምክንያቱም ያለው የፎሬን ከረንሲ ዶላር ኤክስቼንጅ ሬቱ የብረት ዋጋ ምናምን የነዳጅ መናር እኛ ሰፕላዮችን ዋጋ በየጊዜው እየጨመረብን በአዘዘን ቁጥር ዋጋ እየጨመረብን ያለ ነው። እኛ ደግሞ ሁሉ ጊዜ ያንን ስንቶ ራሳችን ከምናገኘው ፕሮፊት ነው ኮንሱም የምናደርገው። ካምፓኒ ደግሞ ፕሮፊት ከሌለ ዲስ ማድረግ አይችልም። ናሴት እና ዘ ሚኒመም የሆነ ፕሮፊት ነገሩን ለመስራት የምናስበው ለዛም ነው። አሁን ከዚህ ባነሰ ዋጋ ጣነስ ያለች መኪና ለማቅረብ አስበናል። ከዛ ውጭም አሁን ከባንኮች ጋር የተነጋገርነው ምንድነው ባንክ ለተደራጁ በግሩፕ ለሆኑ የክሬዲት ፋሲሊቲ እንዲሰጠን ከብዙ ድርጅቶች ሆነ ግለሰቦች መጣልን ጥያቄ ነው። ግን እኛ ያ አምራች ስለሆነ አምራች መሆን እንደገና ደግሞ በግል ፋይናንስ ማድረግ አንችልም ማለት እንደገና ከኪሳችን ብር እናበድራለን ማለት ነው። ያ ደግሞ ማለት አንችልም። ይሄ ስራ የባንክ ስራ ነው። በአሁኑ ጊዜ ኢትዮጵያ ውስጥ ባንኮች ለግል መኪና ገንዘብ አያበድሩም። ይሄ ስለሆነ እኛ የሆነ ሜካኒዝም ፈጥረናል። አሁን ያለውን ባንክ አለኝ የሚለውን ሪስክ ከነሱ አውጥተን ወደ እኛ ወስደነው አትሊስት ገንዘቡ ግን ስንት እንዳያደርጋቸው ምንድነው ባንክ የሚፈራው መኪናውን ሰው የሚገዛን ሰው መኪናውን ሊከፍል ባይችል ባንክ መኪናውን ከግለሰቡ ይረከባል። ከዛ በኋላ ምን አደርገዋለሁ? መኪናውን እየዞር መሸጥ አይፈልግም። ስለዚህ እኛ አሁን ባንክ ምን ፈራግ ናቸው፣ እናንተ መኪናውን ፋይናንስ አድርጉልን። ግለሰቡ መኪናውን በምን አይነት መዘዴ ሊከፍል ባይችል እና መኪናውን ብትወስዱት እኛ ያ ግለሰብ ያለበትን ባከፍለ መኪናውን እንረከባቸዋለን ብለን አሁን አፕላይ አድርገናቸው አንድ ሁለት ባንኮች ፖዚቲቭ ሆነ አስተያየት ሰጥተውን አሁን እነሱ ጋር ንግግር ነው። ይሄ ምንድነው ትንሽ ገንዘብ ከፍሎ ሰው መኪናውን እንዲረከቡና የቀረውን በረጅም ጊዜ እንዲከፍል ማድረግ ነው ያለ ፖሲቢሊቲ። እና እንደ ፖሲቢሊቲ ደግሞ እስካሁን ኢትዮጵያ ውስጥ የለም። ሰከንድ ሃንድ መኪና ተገዛ የግለሰብ ስለሆነ በሙሉ አንዴ ካልከፈልክ የሚሸጥ ሰው የለም። ያው ሌሎችም የመኪና ድርጅቶችም ማንም ማለት ምንም ፋይናንስ ፖሲቢሊቲ የላቸው። ስለዚህ በተለያየ ደረጃ በአቅጣጫ እየሞከርን ነው ያለ ማድረግ። እስካሁን ያለው ገበያ ምን ይመስላል? ስንት መኪና ምርቶች እስካሁን የተሸጡት መኪና ወደ 480 ደርሰዋል። እና አወረፋ ሶስት ወር አለብን። ምንድነው ያኛ ኢንቨስትመንቱ ስንጀምር ሪስክ ስለነበረው ፕሮዳክሽን ፋሲሊቲ ላይ ትንሽ ሊሚት አድርገን የጀመር ነው። ኢንኬስ ነገር ቢበላሽ በኋላ የምናደርገዋለን የሚል ግን በአሁኑ ጊዜ ከጠበቅነው በላይ ነው። መቶ መኪና ዛሬ ቢሆን ዛሬ ሸጠዋለሁ፣ ችግር የለም። በቀን 5-6 ሰው እየመጣ እባክህ እንትን ነው። ስለዚህ በጣም ኢንካሬጂንግ ነው፣ በጣም ኢንካሬጂንግ ነው። እና ይሄ እንኳን ይሄና በጣም የሚገርመው ነገር ከውጭም ኢንተረስት በጣም እየመጣ ነው። ይሄን ነገር እያዩ አሁን ቻይናዎችም በግድ ሼር ገዝተን ካልገባን እያሉ ነው። የዛሬ 15 ቀንም ከጃፓን የመጣ ዴሌጌሽን አለ፣ እንደዚሁ ላይ ነጋግሩን ነው። እና ጀስት ፖዚቲቭ ነገር እየፈጠረ ነው። ከዛ ውጭ ትልቁ ነገር ነው ህብረተሰቡ በጣም መኪናውን ተቀብሎታል እና ፍላጎት አለው። ያም ስለሆነ በአሁኑ ጊዜ ወረፋ እስከ 20 ሺህ ድረስ እየተባለ ነው ለመሸጥ። እና ያኔ መጀመሪያ ስንጀምር 140 ሺህ ብር መሸጥ ነው። እነሱ ሰዎቿን በ170 ሺህ ብር መኪና መሸጥ እያሉ ነው። ስለዚህ ያ ሁሉ ነገር ኢንካሬጅ ያደርጋል ገበያውን
ገበያ በሚፈልገው መልኩ ለመግባት ምን ያህል እየተጋጃችሁ ነው ማለት በቀን ሁለት ወይ ሶስት መኪና የምታመርቱት ከፍ ለማድረግ አሁን እነሱ ኤክስፓንሽን ሰተናል ኤክስፓንሽን ሰተን ቃተይ ተወሰነ ቃል ይመጣል እሱን እንትን ኢምፕሊመንት ለማድረግ ለመስዋዕትና ያ ሲመጣ ፕሮዳክሽን እንደምንጀምር ነው። ከዛ ውጭ ደግሞ አሁን እንደተባለም ቻይናዎችም ከገቡ በጣም ሞር ኢንቨስት አድርገው ለሀገራችን ብቻ ሳይሆን ለውጭ ሀገሮችም ከዚህ ኤክስፖርት ለማድረግ ነው። እና በተለያየ አቅጣጫ ነገሩ ፖዚቲቭ እየሆነ ነው የመጣው። መንግስትም ደግሞ በጣም ነገሩን ሲሪየስ እያየው ነው። እና የምንመለከተው ነገር በተበሆነ ቦታ ችግር ሲገጥመን ቶሎ ለመፍታት ሞራሌም ሆነ ማንኛውም ነገር በጣም ስንጀምር ነገሩ እንደ ቀልድ ነበር የታየው። ግን ሲሪየስሊ ጀምረን አሁን ማርኬቱን ሲያዩ የሚወሰዱት ዲሲሽኖችም ውሳኔዎችም ይሄን ነገር ለማበረታታት የሚያደርግ ነገር ነው። ያው እድሜያቸው ከዚህ በላይ ከአምስት ዓመት በላይ ሆኑ ሰዎች እንዳይገቡ የሚባል ወሬ ያለ በአጭር ጊዜ የሚወሰን እሱ ማለት ደግሞ የእኛን ገበያ ነው የሚስፋፋው። ሌሎችም እንዲያብቻ ሰው ሌሎችንም ኢንከሬጅ ያደርጋቸዋል፣ ይህን ስራ እንዲጀምሩ ያደርጋቸዋል። ታክስ አሁን ቴክኒካል በሆነ መንገድ ለሚገቡ መኪናዎች ተጨምሯል፣ ለእኛ ግን አልተጨመረም። እኛ ደግሞ ኦልሞስት ወደ 15% ያ አድቫንቴጅ ሰጠናል። ያ ያ ነገሮች የእኛን ኢንከሬጅ ለማድረግ ነው። ሌሎች ነገሮችም ሲኖሩን ስንሄድ አሁን በጣም ኢንከሬጅ ደረጃ ያለ ነው። እስቲ ስለ መኪናዎቹ ጥንካሬ ይንገሩኝ። የሀገራችንን መንገዶች ባገናዘበ ሁኔታ የተሰሩ ናቸው። አሁን እቺ እንግዲህ አባይን ከያዝኳ 8 ወር ይሆናል እና መኪናውን ምንዳው የእኛ ቤት ሰፈር ብታየው እንኳን የቤት መኪና እና ፎር ዊል ድራይቭ የሚገባበት ሀገር አይታሰብም። እዛ ውስጥ የገባው ነው የምንዳው። እስካሁን ድረስ ምን ነገር ችግር ሳይገርምብኝ የገባ ነው እየጠቀምኩበት ነው። ከፊት በኩል ትንሽ ዝቅ ላለች የሚል ኮምፕሌን አለ ከከስተመሮች ጋር። እሱንም አሁን ኢንጂነሪንግ ውስጥ እየተነጋገረ ከፍ እናደርግበት ዘዴ እየፈለግን ያለ ነው። ካለ ሁኔታ ትንሽ ከፍ እንዲል ይፈልጋል። እና ቴክኒካሊ መሆን እንትን መኪና ጠንካራ ነው፣ የጠቀምኩበት ነው። ፊል ኮንሰምሽን ጥሩ ነው። ፊውቸሮች መኪና አላችሁ ያስፈልጋችኋል የሚባል ፊውቸር አለው። ያ ሁሉም ነገር ደግሞ እንደ ስታንዳርድ ነው ያለው፣ ኤክስትራ ሳይከፈልበት። ያው ትርፍ የሚከፈለው ምንድነው? ሌዘር ወንበር ከፈለገ ሰው ወይም ዲቪዲ ፕሌየር ከፈለገ፣ እነዚህ ሁለት ነገሮች ብቻ ናቸው። ከዛ ውጭ ኤርባግ፣ ኤር ኮንዲሽን፣ ሴንትራል ሎክ፣ ሪሞት ፓወር ዊንዶው፣ ሪሞት ኮንትሮል፣ ፓወር ስቲሪንግ፣ ሲዲ ፕሌየር፣ እነዚህ ነገሮች ስታንዳርድ ናቸው። እና ይሄ ደግሞ ከሌሎች ኢቨን አሉ ከሚባሉ መኪና ይለየናል። ብዙ መኪናዎች ይሄ እንደ ኦፕሽን ነው፣ ተጨማሪ የሚከፈልበት ነው። ዋስትናውስ የምንሰጠው አንድ አመት ዋንስ እና ወይም 25000 ኪሎ ሜትር ውጭ ኤቨር ካምስ ፈስ እንሰጣለን። ስፔርፓርታችን ይገኛል። ስፔርፓርቱ አንዱ ክራይቴሪያ ቀን መኪና ስንመርጥ ምንድን ነው? የስፔርፓርቱ ነገር ነው። የስፔርፓርቱ ርካሽ መሆን አለበት፣ አቬይለብል እና አሁን ለምሳሌ አንድ ኤግዛምፕል የስፖኪዮ ነው። ባነገር የእኛ ስፖኪዮ በፍሬቻ ላይ ላይ ነው ያለው፣ እንደ ማርሴዲስ አይነት ነው። እና አሁን ሌላችን ለኛ ስሙን አጥራው ለኛ ኮምፒውተሮች እንደዚህ አይነት ነገር መሰለኝ በሶስት ሺህ ብር ነው ሸጠው፣ እኛ ጋር በሰባት መቶ ብር ነው ሸጠው። ይሄ ስፖኪዮስ መስታወቶች አሉ፣ አሁን ብዙ ጊዜ ሌባ ፈንቅሎ ይወስዳቸዋል። እና እኛ አሁን ማንን ስለሚሆን አፈን ክላውድ 100 ብር ነው ሶማሌ ክለም ሽጣው። ስለዚህ እኛ እስካሁን ድረስ 70 ብር ሽጣው ነበር፣ አሁን ወደ 30 ብር እናስገባዋለን። ለምንድነው እንትን ሌቦ ዲስከሬጅ እንዲሆን? ያ 30 ብር 40 ብር ከሆነ ነገሩ ከስተመር ሌባ ጋር ሄደ። ስለዚህ ይመጣ እዚህ የሚገዛው ከሌለ ደግሞ አይነቀልም። እና ያሉት እቃዎች ስፔር ፓርት በቂ ስፔር ፓርቶች አሉ። ያለን ኮሚትመንት ከሰፕላየራችን ጋር እሱ ነው። ለእያንዳንዱ ለምናመጣ መኪና ቶታል ያን የ10% ዋጋውን ስፔር ፓርት ማስገባት አለብን እና